كفل سلاسة الزنا خذلان الدنيا والآخرة زموت يا دنيانا يا آخرة ودمت بسم الله الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد فيا عباد الله السلام عليكم ورحمة الله وبركاته. عندما الله عندما نكرمت إن شاء الله زارم ودا في وزنا ودا قشاشا ودا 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 زكتاتو زموت مياد የተከለከሉ ተግባራቶችን ነው እየተማማርን ያለ ነው አልአስባብ ልሙሲለቱ ኢለዝና ወደ ዝሙት የሚያዳርሱ ምክንያቶች ምንድን ናቸው ወላ ወላተቅረቡ ያለው ዝሙትን እንዳቀርቡ ነው ያለው ስለዚህ ዝሙትን እንዳቀርቡ ሲለ አላህ መዳረሻዋንም ተጠንቀቋት ነው ውስጡ ያለው ትልቅ መልእክት ምክንያቱም ወደ ዝሙት እንድንቀርብ የሚያደርጉን ዝሙት ውስጥ እንድንወድቅ እንድንጨማለቅ እንድንቆሽሽ የሚያደርጉን እነዚህ እጅግ በጣም አደገኛ ባህርያቶች አደገኛ ወንጀሎች አደገኛ የተከለከሉ ተግባራቶች ናቸው ማለት ነው እነሱን ነው ብኢዝንላህ እያየን ያለ ነው ማለት ነው ዛሬ እንሻ አላህ አምስተኛውን አደገኛ ምክንያት እናያለን ሰዎች ዝሙት ከሚወድቁባቸው ብዙ ሰዎች ማለት ይቻላል ወደ ዝሙት ከሚወድቁባቸው አስባቦች ምክንያቶች ውስጥ ዛሬ አምስተኛውን እናያለን አምስተኛው ምንድነው አልከልወቱ ብልመሩአትል አጅነቢያ አልከልወቱ ብልመሩአትል አጅነቢያ ከባዕድ ሴት ጋር ብቻውን መሆን ከአጅነቢይ ሴት ጋር መገናኘት ወይም በተዘዋዋሪ ከአጅነቢይ ወንድ ጋር ለብቻ መገናኘት ይሄ ምን ይባላል አልኸልወቱ ቢልመርአቲ ለአጅነቢያ ሁለት ተቃራኒ የሆኑ ጾታዎች ሐላል ያልሆነ ግንኙነት ያላቸው ማለት ነው ሁለት ተቃራኒ ጾታዎች ሐራም በሆነ ሁኔታ ሲገናኙ በቃ የአካል ግንኙነት ማለት ነው ስለዚህ አልኸልዋ ማለት ለብቻ መሆን ኸልዋ ማለት ማግለል ማለት ነው ለብቻው የሆነ ስለዚህ አልኸልወቱ ለብቻ መሆን ወንድና ሴት ማለት ነው ቢልመራአቲ ልአጅነቢያ ቢረጁል ልአጅነቢያ ሴቷም ከማይፈልቀድላት ወንድ ጋር ለብቻ መሆን ወንዱም ከማንትፈቀድለት ለሱ ሐላሉ ያልሆነች ሴት ጋር ለብቻ ሆኖ ማውራት መጫወት ከዚያም አልፎ እንግዲህ ይሄ ወደ ምን ይመራል ማለት ነው ወደ ዝሙት ይመራል ማለት ነው ስለዚህ ይሄንን በደም ማወቅ አለብን በደም ሴት ልጅ ከአጅነብይ ወንድ ጋር ብቻዋን መሆን የለባትም ማለት ነው ይሄ በጣም ጥንቃቄ የሚያስፈልገው ብዙዎቻችን ፈጥነን ልናርመው የሚገባ ስነ ምግባርና ባህሪ ነው ከዚህ ጋር ተያይዞ እንግዲህ እስልምናችን ይሄን ግንኙነት እጅግ እጅግ በጣም አድርጎ ከልክሎታል ማለት ነው قال ال, الامام البخاري رحمه الله تعالى امام البخاري بصيحته ይላሉ ኢብኑ ዓባስ ከነብዩ ለ ሳላ ወሰላም ይዘው ባስተላለፉት ሐዲስ ማለት ነው ላ የክልወነ ረጅሉን ብምሮአትን ኢላ መዓ ዚ መሕረሚን ላሉ ነብዩ ለ ላ ወሰላም ወንድልጅ አሉ ሴት ጋር ለብቻዋ ይሁን ላ መዓ ዚ ከዛች ከዛጭ ከሴትዋ ጋር ዘመድ አብሯት ያለ ቢሆን እንጂ አንቺ ለሆነ ሐጃ እንኳን ከሆነ አጅነብ የሆነ ሰው ጋር ምን ከሆነ ከአንቺ ጋር የአንቺ ዘመድ መኖር አለበት ማለት ነው መሕረምሽ መኖር አለበት አለበለዚያ አይሆንም ያው ሶስተኛው ሰይጣን ነው ተብሏል በጣም ትልቅ ጥንቃቄ ስለሚያስፈልገው ማለት ነው ፈቃመ ረጅሉ ፈቃለ ያ ረሱላ አላህ እምራአት ከረጀት ሓጀተን ወቅቱ ቲብቱ ፊ ዝወቲ ከ ወከ አላቸው አንዱ ሰው ብድግ አለና እንታይ አላህ መልክተኛ ሆይ ሚስቴኮ ሐጅ ለመሄድ ተመዝግብ አለች ወደ ሐጂ ተዘጋይት አለች እኔ ደግሞ ለጅሃድ ዘለንደዚህ ዘመቻ ተመዝግብ ያለውንም ልዘምፅ ምን ይሻለኛላአላቸው ቃ ተመለስ አሉት ከዘመቻው ፈሁጀ ማምራአቲ ከሚስቴ ጋር አብረክ ሐጅ አድርገው ብቻዋን አትላካትን መህረም አንተ ስላለህ አንተ አብረ ከሷ ጋር ሂድ አሉት አላሁ አክበር ይሄ ነው እንግዲህ እህቶቼ እኛ ሸሪዓችን ያስቀመጠው ይሄ ነው ስለዚህ እህቶቼ ባካቹ ሁሌም ጠንቃቆች ነው ወደ ዝሙት የሚወስዱ ወዳልተፈለገ ግንኙነት የሚወስዱ በሮችን ሁሌም መዝጋት አለባችሁ ጥንቃቄው ከእናንተ ነው መምጣት ያለበት በዋናነት እናንተ ጠንካሮች ከሆናችሁ እናንተ አፊፋዎች ጥብቆች ከሆናችሁ ወንዱ ልታድኑ ትችላላችሁ ሀቂቃ እናንተ ከተልፈሰፈሳችሁ እናንተ ከተወዛወዛችሁ ሐቂቃ ብዙ ነገር ነው የሚበላሸው ማለት ነው ወይ በግልጽ ተነጋግራችሁ በአስቸኳይ ወደ ትዳር መግባት በሁለት ተቃራኒ ጾታዎች መካከል ትልቅ ጽቶታ ይለም ያው ኒካህ ቢኖር ቢሆን እንጂ ተብሏል በቃ የተቃራኒ ጾታ ግንኙነት መደምደም ካለበት በኒካህ ነው ፈጥኖ ከዚያ ውጭ ወዳለው ወድሻለው በዚህ ወቶ በዚህ ወርዶ ያ አደጋው እጅግ በጣም የከፋ ነውእና ሁላችንም መጠንቀቅ አለብን ማለት ነው ኢማም ኢብኑል ቀይም ምን ይላሉ? ምን ይላሉ። أنه صلى الله عليه وسلم حرم الخلوة بالأجنبية قديش من يلالو إمام ابن القيم مالتنا كلاي نبينا عليه الصلاة والسلام حديث شرح سيادة رقو إعلام الموقعين كتابات شولاي نبي عليه الصلاة والسلام ارماد أنه صلى الله عليه وسلم حرم الخلوة بالأجنبية ولو في إقراء القرآن والسفر بها والسفر بها ولو في الحج وزيارة الوالدين والدين سدا للزريعة ما يحاذر من الفتنة وغلبات الطباع الله أكبر من النوم نبي عليه الصلاة والسلام በአጅነብዮች መካከል ለብቻ የሆነ ግንኙነትን በዋናነት ከልክለዋል حتى በቂራአት ቁርአን በማቅራት ኪታብ በማቅራት እንኳን ቢሆን ማለት ነው በጣም ጥንቃቄ ያስፈልገዋል። አንዲት ሴት ለአንድ ወንድ አጅነብ ሆነው እኔ ኪታብ አቀራሻለሁ እኔ ቁርአን አቀራሻለሁ አይሰራም ለብቻ ማለት ነው ለምን ፊት ነው ከባድ ነው ከባድ እንኳን የአካል ለአካል ግንኙነት ቀርቶ በኢንተርኔቱም ላይ ጥንቃቄ መደረግ አለበት ለብቻ ቀራሽ አለው ለብቻ አስተምርሽ አለው ይሄ ወደ ምን ይሄዳል እያደገ እያደገ ይሄድና ወደ ወደ ሐራም ግንኙነት የሚሄድበት እድል ሰፊ ስለሆነ ወላ ጥንቃቄ ማድረግ ያስፈልጋል ይሄም ብቻ አይደለም ሰፈር መሄድን ከልክለዋል ለሴት ልጅ ለብቻዋ ሐጅ ሁሉ ሳይቀር እንደዚሁም ደግሞ ወዚያረት ወዚያረቲል ወላጆችን እኔ ቤተሰቦችን እዘይራለሁ ወላጆችን እጠይቃለሁ ብላ ብድግ ብላ መሄድ አትችልም ሸሪያ ይከለክላታል። ይግድ ወይ ባሏ ምን ወይም ሌላ መሕረም አብሯት መኖር አለበት ማለት ነው አለበለዚያ አደጋው እየከበደ የሚሄድበት ሁኔታ ነው ያለውና ሀቂቃ በጣም ጥንቃቄ ያስፈልጋል ማለት ነው አለበለዚያ በለዚያ ወላሂ አሁን ባለንበት ዘመን በጣም ፈተናው በራሱ ጊዜ የተዘጋጀ ነው እንኳንኛ ተለፈስ ፍሰንለት ቀርቶ አይደለም የሚያቀልጥ ውጭ የሚያደርግ ፈተና በየአይነቱ በየስንዝሯ የተዘጋጀችን አንዱን አለፍኩ ስት ያንኛው ይጠልፍሻል አንዱን ተዋጣሁት ስትይ ጭራሽ ልታልፊው የማንትችሁ ፈተና ይመጣብሻል በቃ እያንዳንዱ ፈተና በልካችን በአቅማችን ልክ የተዘጋጀ ፈተና ነው የሚመስል ነው አሁን ላይ ያለው በቃ አሁን አንዱን አሸነፍኩ አንዱን حرام ተሻገርኩት አንዱን ተኩላ አመለጥኩት አንዱን የሐራም ፈተና አለፍኩት ስቲ ሌላ ደግሞ በአንቺ አይነት ተዘጋጅቶ ይጠብቅሻል በደም ተደርጎ በቃ ስሌት ነው አሁን ላይ የሚሰራውና ሐቂቃ በጣም በጣም ጥንቃቄ ያስፈልጋል በጣም ብልጦች መሆን አለባችሁ እንዲሁ ዝም ብሎ አብሮ ከሳቀው ጋር መሳቅ አብሮ ተረት ተረት ከዋራው ጋር እንዲሁም ብለን አፍጥጠን ስናዳምጥ سنአዳምጥንበት ዘመን አይደለም ቁርአንና ሐዲስን ቀጥ ለጥ ብለን ተምረን በነቢዩ አለይሂ ሰላቱ ወሰላም መንገር ላይ ቀጥ ብለን ነው ይችን ምድር መሰናበት ያለብን ማለት ነው እና ጥንቃቄ ያስፈልጋል ይሄ እንግዲህ በዋናነት የሆነው ለምንድን ነው ይላሉ ኢማም ቀይም ይሄ የአጅነብይ ግንኙነት ለብቻ የሆነ የተከለከለው ለምንድን ነው ይላሉ ሰደን ሊዘሪዓት ማ ዩሓዘሩ ምን ልፊትነት ወገለባት ጥባዕ የፊትናን በር ለመዝጋት ነው ይባህርያችን የብዙዎቻችን ተፈጥሮ ለወንጀል ለእንዲህ አይነት የሐራም ግንኙነቶች የሚገፋፋ ነው እና ያንን ለመዝጋት ነው ይላሉ ማለት ነው የሰው ልጅ ተሸናፊ ነው የሰው ልጅ ትንሽ ነገር ነው የሚበቀው ቃ እጅግ በጣም የተሻለ የአቂዳ የስነ ምግባር በአጠቃላይ በስልምናው የተሻለ ደረጃ ነው ብለን እንኳ የምናስበው ሰው ከሴት ጋር ባለው ግንኙነት ሐቂቃ በጣም ይፈተናል ማለት ነው ምንም ዋስትና ያለውም የአጅነቢይ ፈተና ለሴቷም ለወንዱም ምንም አይነት ዋስትና የለውም ከመጠንቀቅ ከመራቅ ውጭ ለምን አላህ ወላ ተቅረቡ ዚና ነው ያለው አለቀ አትቅረቡት ነው አትቅረቡት ሲል ደግሞ በተለይ በተለይ መዳረሻዎቹን አስባቦቹን መጠንቀቅ ያስፈልጋል ማለት ነው በሌላው የቡኻሪ ሐዲስ እንደዚሁ ዑቅባ ኢብኑ ዓሚር ባስተላለፉት ሐዲስ ማለት ነው ነብዩ አለይሂ ሰላቱ ወሰላም ምን ይላሉ ያኩ ወዱኹላ ዐለ ኒሳ አሉ አዳራችሁን በሴቶች ላይ ለብቻችሁ መግባት አደራ ተጠንቀቁ ሴቶች ላይ አትግቡ ዋሉ ብቻችሁን አጅነብይ ሴቶች ላይ ፈቃለ ረጅሉ ሚና አልአንሣር ከአንሷር የሆነ ሰው ምን አለ አንቶ የአላህ መልክተኛ ሆይ አፈረአይተ ልምወ ምወ ምወ ማለት እንዲ አከዘውጅ ነው የባል ወንድምስ ምስ የባል ወንድም ቢገባ ምን ችግር አለው ወንድሙ ሚስት ቤት እሷ ብቻዋን ሁና ብሎ ጠየቀ ማለት ነው ቃለ አልሐሙ ዋርሳ የባል ወንድም ማለት ነው ዋርሳ ይባላል አልመውቱ አሉ እሱማ ሞት ነው አሉ እሱማ አደጋው የከፋ ነው ማለታቸው ስንትና ስንት ቤት ፈርሷል በዚህ ምክንያት በዋርሳ ምክንያት ስንትና ስንት ሰው ነው የወንድሙን ሚስት እያባለገ ስንት አሰቃቂ ታሪኮችን ምን ስንት ቆሻሻ ነገር የሚፈጸምበት ሁኔታ ነው ያለው በተለይ ባገራችን ማለት ነው እና ነቢዩ አለህ ሰላቱ ወሰላም ምናሉት የባልን ወንድም አልሐሙ አልመውቱ አሉት እሱ ሞት ነው አሉ ማለትም አደጋው እጅግ በጣም ክፉ ነው በጣም አሰቃቂ ነው ስለሚሉ ነው ማለት ነው من يلالو حفيظ أبو بكر على عميري في كتابه أحكام النظر إلى المحرمات <مانسزح> ملو كتابات <مانسزح> شولاي من يلالو قال الحافظ <مانسزح> أبو بكر أبو بكر العامري رحمه الله تعالى من يلالو هنا حديث شرح <مانسزح> سيادرغو وربما تسامح بعض الجحال من العو العوام في نظر الآخ إلى زوجة أخيه ብዙ ይሄ መሀይሙ ማህበረሰብ አሉ በዚህ ጉዳይ ላይ በጣም ተሳሁል አሉ ቸልተኝነት በቃ ቀለል አድርጎ የማይበት ሁኔታ ነው ያለው አሉ ኢላ ዘውጀቲ አኺሂ የሚስቱን የወንድሙን ሚስት በማየት ማለት ነው እሷ ባለችበት ለብቻዋ ያወራታል ይገባል ይወጣል አብሮ ቡና የሚጠጣለ ከዚያም በጣም የሚያስጠላ ጫት የሚቅማለ ብዙ ነገር ወንድሙ ሚስት ጋር ማለት ነው እንደዚህ እንደዚህ እየተባለ እንግዲህ መጨረሻው ይሄው ፈተና ሊመጣ ይችላል ማለት ነው ወልመራአቱ ተንዙሩ ኢላ ዘውጂ አኪሃ እንደዚሁ ደግሞ ሴቷም የባሏን ወንድም ከልዋ ምን የምንታያለች ምን ታያለች ብቻዋን ብዙ ነገር የሚያደርጉ ሁኔታ ይኖር አላሉ። ላሲየማ ኢንጅተማኡ ፊ መንዝሊን ዋሂድን አንድ ቤትም እኮ አብረው የሚኖሩ ወንድሙን አብሮ እያኖረ አጅነብዩን ቁጭ አድርጎ ብዙ ፈሳድ ቤት ውስጥ የሚደግስ ሰው አለ በዛው ተቃራኒና በዛው ትይዩ ደግሞ እህቷን አምጥታ አጅነብዩዋን እቤታ ትልቅ ፈንጅ አድርጋ ባሏን የምትፈትን ሴት አለች እሷ ወጣ ስትል እህቷ ጋር መጥፎ ነገር ይሰራል ባሏ ይሄ ብዙ ታሪክ አለ ይሄ በዋቂ እየተገኘ ነው በተጨባጭ ማለት ነው። إنه هي خلوة كلال نجر إنه مثلا تشون دسل من ناشن سنة يوم بتعم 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 كباد نجرنو الله أنا مفرات على لبن على بلزيا من كفل واجا جيجي بتعم يكفانو مالتنو وربما خلا كل واحد من الأخوين بزوجة الآخر في غيبته وكل ذلك محرم ممنوع شرعا ላዩሲሁ መዝሀቡን በተለይ በተለይ ደግሞ በጣም በሚገርሙ ሁኔታ አንዱ ወንድምየው ለምሳሌ ለሆነ ስራ ጉዳይ ሌላ ሀገር ሲሄድ ሚስቱ ጋር አብሮ የሚጃጃላለ ሚስቱ ለሆነ ጉዳይ የሆነ ቦታ ስትሄድ ከእህቷ ጋር ብዙ መጥፎ ነገር የሚሰራለ ማለት ነው እና ይሄ በጣም ትልቅ ሐራም ነው ትልቅ ወንጀል ነው አላህን መፍራት አለብን የትኛውም የትኛውም መዝሃብ አይፈቅደውም ማለት ነው አይፈቅደውም ክልክል ነው ኢብኑ ተይሚያ በፈተዋቸው ላይ አንድ ትልቅ ሐቂቃ የፊትናውን የተቃራኒ ጾታ ፈተና ከባድ መሆኑን ሰለፎች ገለጹበትና አንድ ትልቅ የሰዒድ ኢብኑ ሙሰየብን ንግግር አስቀምጠው بمجموعة الفتاوى الفتوى مجلد اسرارات قص ارات تشيارات متو اربع رات لاي يتتكسنو ويكلم تكتلو ليوني شلال مالتنو زالاي من الى وقد ذكر شيخ الاسلام ابن تيميه رحمه الله تعالى عن سعيد بن المسيب انه قال سعيد بن المسيب من الى ለው ይእቱሚንቱ ላ በይት ማሊን ለአደይቱ ልአማነተ በይተልማል በገንዘብጽፈት ቤት ላይ በገንዘብ ላይ በባንክ ላይ ማለት ነው ገንዘብ የሚሰበሰብበትና ገንዘብ የሚቀመጥበት ነው የሙስሊሞች ገንዘብ የሚቀመጥበት ነው ይተልማል ያው እንደ ባንክ በሉት እስላማዊ እና?

ኪፍቱ አላ አማነተ ፊሃ የእሷ አማና ግን እወጣለሁ ብዬ እፈራለኋሉ እፈተናለሁኝ አንዲትን ቆንጆ የሆነች አጅነብይ ብቻይን ይህን አማና ጠብቅ ይችን ሴት አማና ጠብቅ ከምባል ገንዘብ ጠብቅ ብባል ይሻለኛል እያሉ ነው አላሁ አክበር ምን ያክል ከባድ እንደሆነ እህቶቼ ስለዚ ሁላችንም በተለይ በተለይ ሴቶች እጅግ በጣም ጠንቃቆች እጅግ በጣም ሒጃባቸውን ኒቃባቸውን በሚገባ ለብሳቸው ራሳቸውን መጠበቅ ግድ እንደሆነ የሚያሳይ ትልቅ ምክር ነው ማለት ነው እንደዚሁም በአቡበከር እና በባለቤታቸው መካከል የተከሰተ ክስተት ነበረ ኢማም ሙስሊም የዘገቡት ሀዲስ ነው سم من قديم من دنو أه عبد الله بن عامر العاص حدثه أن نفرا من بني هاشم دخلوا على أسماء بنت عميس قديم من دنو يا أبو بكر مست لاي أسماء أسماء بنت عميس بيت مالتنو ምንድነው ከበኒ ሃሽም የሆኑ ጀማዓዎች ይገባሉ ፈደከለ አቡበክሪን ሲዲቁ ወህወ ተሕተሁ የውመይዲን ፈራአሁም ፈከሪሃ ሊከ አቡበከር ደግሞ ከቤት የሉም ነበረ ወጥተው ነበረ ና ነዚአስቡ ጀማ ኮነው ያው የሰዎች ስብስብ ነው የገባ ውሳቸው ቤት አበከር ገና ከመንገድ መጡ የሆነ ሀገር ሂደው ነበረ የሉም ሲመጡ እነዚ ሰዎች አሉ እና ፈከሪሃ ሊከ በጣም ይህን ጠሉ ማለት ነው فذكر ذلك لرسول الله صلى الله عليه وسلم فزيال النبي عليه الصلاة والسلام نقر مالتنا وقال لم أرى إلا خيرا نقر قن يعوني سوى اتشونا يا أيهوت ليلا منم نقر يا أيهوت خير انجيل اللو قن دبرو نيال نيال اللي هبت يون دي جماعة سيقبا تسمتو نيال ليالونو. فزيال من قال عليه الصلاة والسلام إن الله قد برأها من ذلك الله عصد الرعطة ان أبشير ثم قام رسول الله صلى الله عليه وسلم على المنبر فقال لا يدخلن رجل بعد يوم هذا على مغيبته الا ومعه رجل او اثنان النبي عليه الصلاه والسلام ما نمسو ما نموند كزاري جمرو ወንድዮው የለለበት ቤት አይግባ ማላ መጊብህ ማለትም እሱ ከቤቱ ወቶ ለጉዳይ ለሃጃ ወን ሌላ ሀገር ሲሄድ ማለት እሱ በለለበት አይግባሉ ምን ሲም ብቻውን ሳይሆን ወይ ወንድ ሌላ አብሮት መኖር አለበት ወይም ሁለት ሶስት ሆኖ እንጂ ብለው ነብዩ አለይሂ ሰላቱ ወሰላም አስተማሩ ማለት ነው ዛሬ እንዴት ነውኛ ሐቂቃ ሀያታችንን ስናየው? እንዴት ነው ኑሯችን በጣም በሚያሳዝን ባልሽ ለሆነ ስራ ሲንቀሳቀስ እንኳ አጅነብይ መቶ ሲጫወት ሲያወራ ስኪና መሻሻት እንዳትፈራ እና እየተባለ ብዙ ቆሻሻ ነገር ይፈጸማል ይሄ ሁሉ ዞሮ ዞሮ ድምሩ ጤቱ ድምር ውጤቱ ምንድን ነው ወደ ዝሙት የሚያዳርሱ መንገዶችን ዝጉ ነው ባልሽ የለለበት በለለበት ሁኔታ አቤትሽ ማንም አጅነብ መግባት የለበትም حرام ነው ክልክል ነው ከውጭ ሆኖ ማናገር ያለበት አይ የለም አቡ የለም አቡ ከሌ የለም ብለሽ መመለስ አለበት አቡ አብደረህማን ከሆነ ባልሽ ኩንያው ዛሬ አብ አብደረህማን የለም ወጣ ብሏል በሚቀጥለው ተመለስ የለም ብላችሁ ነው መመለስ ያለባቸው ከፍተሽ አልጋ ድረስ አልጋ ቤት ድረስ ትልቅ ያው ጦርነት ይነሳል ማለት ነው ትልቅ ከሳራ ትልቅ ፈሳድ ቤትሽ ውስጥ ይመጣል ተረጋግተሽ በፍቅር እየኖርሽበት ያለው ቤትሽ ይፈርሳል ማለት ነው ይሄ ሁሉ እራሳችን ባመጣ ነው መዘዝ እና ወንዱም ሴቱም እጅግ በጣም ጥንቃቄ ያስፈልገናል ስነ ያስፈልገናል ማለት ነው እንግዲህ በአጠቃላይ ይሄ የኸልዋ ጉዳይ በጣም በጣም ጥንቃቄ ልንወስድበት የሚገባ ነው እንኳን እኛ ፈልገን እኛ አስበንበት አጅነቢይን ለማጥመድ አስበንበት ተንኮልን አስበንበት ቀርቶ አይደለም በተለያዩ ጉዳዮቻችን እንኳ ከልዋ ሊለቀን አልቻለም ከጤና ጋር ተያይዞ ለምሳሌ እህቶቻችን ሐቂቃ እየወለዱ ያሉት በአጅነቢይ ወንድ ነው በብዙ ጉዳዮቻቸው እየተስተናገዱ ያሉት ቀበሌ ሲሄዱ የተለያየ ቦታው ሲሄዱ አጅነቢይ ነው ከልዋ አድርጎ እያነጋገራቸው አልተፈለገ ግንኙነት እየገቡ ያለው በብዙ ጉዳዮች ማለት ነው ኸልዋ ከለዋ እንኳን እኛ ተጃጅለን ተሳሁል አድርገን ቸልተኞች ሁነን ቀርቶ አይደለም ሳንፈልግ በግዳችን ከልዋ የሚመጣበት አጋጣሚ አለ ማለት ነው እና በጉዞ ለምሳሌ ጉዞ ከሀገር ሀገር ስትሄዱ ለስራ ስትሄዱ ብዙ አጅ ነብዮች ያገኟቸዋል መኪና ላይ አይሮፕሌን ላይ ሆቴል ላይ ሞል ላይ ገበያ ላይ ሀኪም ቤት ብዙ ቦታዎች ላይ ማለት ነው ስለዚህ ምንድነው ለዚህ መዳኒቱ ተከልክለሻል አላህን መፍራት አለብሽ ስለዚህ ህልዋን ሁላችንም ጥንቃቄ ማድረግ አለብን ከአጅ ጋር መገናኘት ግድ ከሆነብን ህክምናም ይሁን ሌላም ቦታም ይሁን መህረማችን ዘመዳችን አብሮ መግባት አለበት ማለት ነው ክምናም ላይ በተለይ በተለይ ቢቻል እንደው ከሐራም ለመጠበቅ ሴቶች የሚያስተናግዱበት በተለይ ከዚህ ከወሊድ ጋር ተያይዞ ከተለያዩ ህክምናዎች ጋር ተያይዞ የስ በሴቶች በኩል ህክምና የምናገኝበትን መንገድ ማመቻቸት ግድ ነው ይሄም በተለይ ባሎች እግልም ላይ ሴቶች የሚሰሩበት ቦታ ላይ በመውሰድ ሚስቶቻችንን መጠበቅ ይገባናል ማለት ነው እኛው አሳልፈን እየሰጠን እኛው ለፊት ነው እንደገና የምንተባበር ከሆነ አደጋውም ትልቅ ነው ሐቂቃ አላህን መፍራት አለብን የዛሬው ትምህርታችንና ድርሳችን ይመስላል ሰለ ላሁ ወሰለም ነብይና ነቢይና ሙሐመድ ወላሁ አለም።